እና እነዚህ አራቱ ናቸው ኮሆነንም ጥፋት አጥፍተናል ብሎ ራሱን ቢሆን በዚህ ጉዳይ ላይ ተነስተው እንዲናገር እንዳያወግ ቲፒኤልኤፍን ስናደርግ እኔም እሱን ሳናግር በፍጹም እመጣላው ሰው ነው ለሱ ለማየት ግን ይሁን ከግል የራስን ስሜት አይደለም አይ ባገሬ ጉዳይ ነው ነኝ ነገር ግን ለሀገር የሚጠቅም ከሆነ መርዝም የባብ መርዝም እኮ መዳንት የሚሆንበት ጊዜ አለ አይደለም እንዴ ስለዚህ ከጠላት ጋርም ትቆማለ ጠላትንም ወዳንተ አምጥተ ሊጠቅም የሚችልበት ካለ ያኛውን ያለፈውን አትረሳውም እኮ ግን ባሊስቲክ ሲደ እንኳን ደና ስራ ይያልክ ታሰራዋለህ አንተም ትጠቀማለህ ይሄን ታገኛለህ ይያልከው ያንና በቆን ጋር ያደረኩት ነው ኦኬ እነዚህ ማሪዎች እሱን አሳምኛ እንጂ እኛ በዚህ በኩል ሆነን ደሞ አብረን ሆነን አሜሪካን እናሳምናለን ተባለ አሁን ይሄ ጄሪ እኔ ያው ጄሪ ነው ምለው ብራዘር ጄሪ ነው ምለው እና እሱ በጣም እንዴት እንደለፋ እንደሰራ ለነገር አልችልም ኦኬ እና ይሄ ለውጥ ቢኮላሽን በኋላ ቲፒኤልኤፍ አቆረፈ በፍጹም የኮንስቲቱሽን ለውጥ እንትን አቦሊሽን እሷ የምትለው ይቅርና ለውጥ አንድ ለውጥ እንኳን አናደርግም አሜሪካን እዚያ እዚ ላይ ምንም ማያገባትም ነው ያሉት ለውጭ ጉዳዩ ሚኒስትር ማለት ነው የነበረው እና በዚህ አኩርፈው ነው ሄዱት ምንድነው ኦፒዲዮ አይደለም ያስቆረፋቸው ኖ ማንንም አይደለም ያስቆረፋቸው አሜሪካን ይሄንን አድርጉ ብላ አካል ሆነ አንደር ዋን ኮንዲሽን ገንዘብ አንሰጣችሁ ማለቻቸው አረ እሱን ነው የምትፈልጉት አንፈልግም አሉ አለበለዚያ እንግዲያውስ እንደሱ ከሆነ የምትነሱበት መንገድ ይደረጋል ይሄንን የቀረበውን ይሄንን አቀርባለች እሷ ለሌላ አፍሪካ መሪዎች ደግሞ ይሄዳቸው ፌብራሪ ውስጥ አገሪቱን 2018 ልትከፋፍሉ ነው ልታውጁ ነው ሶስት ሆናችሁ ነጻነት ልታውጁ ነው እሱ ሁሉ ያደረጋችሁት እነዚህ አራት መሪዎች እጅ አለ አንናገርም ስለዚህ እናንተ ችግር ውስጥ ትመታላችሁ አሏቸው ጥላ የሄዱት ይሄ ነው እኔ እንኳን መጻፍ እየጻፍኩ ነው ስለሱ ትንሽ አጠራልሽ መጻፍ ሰዎች ማለማቸው ትላንትና ራሱ ስለሱ ሞት እና የአፍሪካ ልጅነት የጋና እንቁነ ላደረከዋት ዋጥ ጥሩ አድርጋል ብለው በየፖስት ባደረኩኝ አንዳንድ ምልሽ የማያውቁ ሰዎች ምን አገባን ስለ ጋና መሪ አንተ የተጨነቀው ስለ ውጭ ሀገር መሪ ፕሬዝዳንት ነው ምናም ድብድብ ላኩብኝ አለማወቅ አልኩኝና በጣም ብዙ ሌላቸው ሰዎች አሉ በየቦታው በየቤቱ ቢባልስ እንኳን ለኢትዮጵያ ያንን ሁሉ ስረኛ ያስፈታች ግና ከኔ ጋር ሆኖ ማለት ነው ከሌሎቹ ጋር በኮሜን ገባሽ በጣም ኩም ያሳዝ ነው አለማወቅ እኮ እንዳይነገር እኮ ተደርጓል በሌላ በኩል ደግሞ ታፍኗል ግን እድሜ ለአስራት ቴሌቪዥን እድሜ ለሙሉጌታ አስራት ተባለው ጋዜጠኛ የታስሮ የተፈታው እድሜ ለሱ ነው መጨረሻ ላይ እኮ ነው አቀርበው ህዝቡ እኮ ኢትዮጵያ ህዝብ ሲሰማ እኮ በቃ ጠቅላይ ህዝቡ በጣም ነው የገረመው በተለይ ደግሞ ይሄ ማን ነው ጠቅላይ ሚኒስትር የነበረው ደመን ነው ኃይለ ማርያም ደስ እሱ ሪዛይን አላደረገም ብዬ እንዴት እንደወጣው ሁሉ እኮ ስናገር አሁን እኮ ዩኒቨርሲቲ ውስጥ እኮ ስራ እየሰሩበት ነው እኔ በዚህ እንዴት አድርጌ እንደተሰራ ስለዚህ ለዚህ ነው አዎ እና ስለዚህ አሁን እሱ ምንድነው የሆነው ይሄንን ሁሉ እየሰራ ፓን አፍሪካኒስት ነው በዛ ላይ ለአፍሪካ አንድነት ነው ሲታገል የነበረው ከማንም ጋር የሚውል ተራ የሰው ልጅ ተራ የለውም ማለትም ላይ ኖረው ይችላል ግን ሰፊው ህዝብ ነው ነው የሚለው እና ከሰፊው ህዝብ ጋራ የሚውል ነው ከነሚስቱ በጣም እሷም ምምል ልክ እንደ ባሏ ነች እና ስለዚህ ከኔ ጎን ቆመው ያንን ሁሉ ኢትዮጵያን እናድን ብዬ ሁለት መሪዎች ናቸው የነገሩኝ እየተደረገ ያለውን አረ ሊከፋፍሉ ነው ሀገሪቷን ፌብራሪ ውስጥ ሊያውጁ ነው እና ኦሬዲ ለኛ መጥቶ አነጋግረውናል ብለው በአንድ ነገር አድርጊ ሲሉ ቶሎ ብዬ አይምሮ ውስጥ ሲመጣ ለሱ ነው እንዲህ አይነት ነገር ስላለ ይሄንን ለአሜሪካን ግዴታ አለባት የሞራል ግዴታ አለባት እነሱ ስላስቀመጠች እና ያሰብኩት ሁሉንም ያካተተ ስብሰባ ተደርጎ ሁሉንም የፖለቲካ ፓርቲ ራሱን ቲፒኤልኤፍን ጭምር ያደረገ
ስብሰባ አሜሪካን እንድትጠራና ጠርታን ቶሎ ህዝባዊ የኢትዮጵያ ህዝብ ህገ መንግስት እንድንነድፍና የሽግግር መንግስት ተደርጎ በዛ መልክ ህዝቡ የሚፈልገውን እንዲመርጥ እና ይሄን እንዲደረግ ጥሪ ብየልል ነው። ግን ያንተ እርዳታ ያስፈልጋል አልኩት እና የሚያስፈልገውንም ነገርኩት ሌሎችን ደግሞ አስተባብር አልኩት እሱን እና ሌሎችም አሉ መሪዎች የተባበሩና በደብዳቤ ጽፈዋል እነሱም ጽፈዋል ለአሜሪካን መንግስት አላለም የመጻ ያለ በሴክሬትሪ የምትነጋገርባቸው ቻነሎች አሉ ማለት ግንኙነት አድርገዋል አዎ እና ስለዚህ ይሄን አለ የአፍሪካ መሪዎችን ለካስ እየተመለከቱን ነው ብለ አሜሪካን እንድትል ትልቁ ሚና የተጫወተው አንዱ እሱ ነው። እኔ ራሴ ቮይስ ኦፍ አሜሪካ ላይ ስጠየቀ እንግሊዘኛው ፕሮግራም ላይ አንድ ቦታ ላይ እውነት ለመናገር አይደለም አንድ ቦታ ላይ ጥያቄው በጣም እንዴት ነው ግራ ቀኝ እስክታስብ እንኳን የሚያረጋ አይደለም ፕሮግራሙ ራሱ 50 አፍሪካ 54 የሚባለው እንደ CNN ነው እዛ ላይ ሁለት ደቂቃ ለምሳሌ ሌላ ቦታ ፕሮግራማቸው ላይ አንድ 3 ሰዓት የሚሰጡ እዛ ላይ 3 ደቂቃ ቢሰጡ ትልቅ ቦታ አለው ለተሰሚነትም አለው ማለት ብዙ መሪው ሁሉ ማይነት ህዝብ የሚያዳምጠው ነው ፕራይም ታይም ነው ስለዚህ እዛ ላይ 4 ደቂቃ ብዙ ነው እዛ ላይ አቀርበው ነን ሲጠይቀኝ ቬንሰን የሚባለው ጋዜጠኛ ቁልጭ አድርጌ እሱ እንድናገር ነው እነማናሉበት አይነት ምናምን ምናምን ነው ዴን ስጠይቅ እንደው የጉዳዩን ማላቅ መስላለሁ ወይንም ያልገባኝ ጥያቄ ምክንያቱም እነዚህን ሰዎች ኤክስፖዝ ማድረግ የለብኝም እና ስለዚህ ስራውም ደግሞ አላለቀም ነበረ ስራውም ትንሽ ይቀረው ነበረ እና ልክ ይሄንን እያለቀ እያለ ስላወቁ ነው እነሱ እኔን ያቀረቡት እና ከዛ ከሳምንት ከሁለት ሳምንት በኋላ ነው ቲፒኤልኤፍ ወደ እንትን የገባው ወደ ትግራይ ይሄ ነው ማለት ነው ራሱ አቅርፎ አዎ ስለዚህ የወንድማችን ለኢትዮጵያ አሁን ይወጣል በሰፊው በተለያዩ ሚዲያዎች ሁሉ በአፍሪካ ውስጥ መቀርባለሁ ኦሬዲ ተጠይቂያለሁ ስለዚህ እንድናገር ያደረገውን ብዙም አብረን ሰርተናል እኔም በ90 ውስጥ በአሜሪካ በግሪጎሪያን አቆጣጥር ማለት ነው ጌትዌይ ቱ ጋና በሚል ካምፔን በሚያረጉበት ጊዜ እሱና ሚስቱ የዞሩ ኢንቨስትመንት ማለት ነው የዛን ጊዜ ትልቅ ሚና ነው ነው የተጫወትኩት በጣም ትልቅ ሚና ነው የተጫወትኩት ስለዚህ አዎ እና እኔም ረዳ አሁን ዛሬም እንትን ኢሳት ላይ ነበሩ ብዙ ጊዜ ነው እንትን አስተያየትና ክሪቲክስ በአብዛኛው በወታደራዊ እያየሁት ነው መጻፉን በነገር ላይ መጻፉን እያየሁት ነው ያ እና ስክሪን ላይ እያየሁት ነው በስልኩ ማናገር እሺ ቆንጆ ነው አዎ እና እሳቸውም እንደዚሁ የወገን ጦር ነው የሚለው ጦር በጣም እና ወታደሮች ነበርን ለኢትዮጵያ ነው የሚሉት ዛሬ ጠዋት እንኳን አናግሬያቸው ነበር ምግብሽ እና እነዚህ የአባቴ ምትኮች ነው ምላቸው ገብተሻል የአባቴ ምትክ ለምን የሌላ ክፋን የሞተው አባቴ እና ዛሬ ጠዋት እንኳን አናግሬያቸው በየሁኔታው የኢትዮጵያ ምትክ በቃ የረሳው ምንሽ ውጭ ሀገር ነው ያለ ነው ወገን የለም ዘመን የለም አክስት የኢትዮጵያ ማፓም እንዳለች ነው ኤግዛክት ማፓም እንዳለ ነው እሳቸውም እንደዛ አዎ የሚያሳዝነኝ እኔ እዚህ ላይ የሚያሳዝነኝ ምንድነው ይሄ ሁሉ ተደርጎ በሩ እኔን ስከፍት ያው እንግዲህ ያው በሩን ስከፍት እኔ ኦኬ ማ በጣም የሚያሳዝነው አንዳንዱ ሰራዊት ገና አዛኮ ነገሩ አልቆ ሳይወጣ እኔን በሩን ስከፍት ቃለ መጠየቅ እያደረጉልኝ እዚህ ሮጣው ባጭሩ በጣም የሚያሳዝነኝ በተለይ በመከራ ከሰራዊት ውስጥ ወጥተው አውሮፓ የደረሰና አንዳንዱ አሜሪካን ማገር የገባው ሰራዊታችን ተጀግናው ሰራዊት መሃል ማለት ነው እነ ብርሃኑ ነጋ ያው ከነ ግሩፑ ማለት ነው ናምን ዘለቀ በሌላ በኩል ደግሞ ኤልያስ የሚባለው ሌሎችም
እነዚህ ሰዎች ስድስት ቦታ ተከፋፍለው Exactly. በስድስት መንገድ ስድስት ተመሳሳይ ስም እንደውም የመጀመሪያ የኢትዮጵያ አርበኞች ግንባር የሚባለውን እነሱን እኔ አውቃቸዋለሁ። ግን ይህን ስሙን እየያዙ ትንሽ ትንሽ እየጨማመሩ ባለፈው እንዳልኩኝ ተጠቅመው ገብተው ኢማጂን ያለው ሰራዊት እዛ አንዳንዱ የቀረውን እንኳን እንዳይወጣ እዛው አሰሩት። ወደ እነሱ የእነሱ ለማድረግ አድርገው ግማሹም እንዲህ አንዳንድ 75000 ዶላር እንከፍልሃለን እያሉት እነ ብርሃኑ ወስደው የሞቱት እኔ ፎቶግራፋቸው አለኝ እና እዛ ሊሞቱ ይችላል። ምንድን ነው የሞቱት? ትግል አልነበረም፣ ግን ሲመለሱ እውነት ስላዩ ከወጡ ሊናገሩ ነው። እዛው ነው የገደሏቸው። ከዛ የገሏቸውና ማን የገደላቸው? ሻቢያ ገደላቸው። ነው ሻቢያ አይደለም የገደላቸው፣ ራሳቸው ናቸው የገደሉ። ይሄ ምልኮፍ ይሄ ዛሬም ያለው ችግር ራሱ አገር ቤት እየደረሰ ላለው የሁሉ ግድያ በእውነት ነው የምላቸው። እነዚህ ሰዎች ተጠያቂዎች ናቸው። ኦኬ። እና እኔም ያሳስኝ ሰራዊቱ በሩን የከፈትኩትን ተጠቅመው ነው ከግብጽ ለሚመጣው ገንዘብ እና ገንዘብ ለመስሪያ የኢትዮጵያንም ህዝብ ለማጭበርበሪያ ተጠቀሙበት። ግን እግዚአብሔር በእውነት የክርስቲያን አምላክ የእውነተኛ ምል መከራ ያየ ህዝብ አምላክ የዛ ሰራዊት አምላክ እና የልጆቹ ይፍረድባቸው። እነሱ ላይ ልጆቻቸው ላይ እግዚአብሔር ምንም አይምጣባቸው። እነሱ ላይ ራሳቸው ላይ ፍርዱን በቁም ያሳያቸው። አንድ ቀን ተዚህ ተጠይቀው ፍርድ ቤት ቀርበው ለማየት ያብቃኝ። ይሄ ነው በጣም የሚያሳዝነኝ። አዎ መረሳት የለበትም። እኔ ሴቷ ሄጅ ያስለቅቃለሁ፣ ወንዶቹ ሊነግዱባቸው ጀግኖቹ ላይ መሄድ። ይሄ በደንብ ምል መታወቅ ያለበት ነው። እኔ ስናገር እኛ ስለ እሷ ብንናገር ጥሩ ነው ይላሉ። እንደነሱ አይነት ምን ስለ እኔ ምን እኔ የሚናገሩት እኔ ሬኮግናይዝ እንድደረግ አልፈልግም። ኦልሬዲ የተደረግኩ ሰው ነኝ እኔ። እኔ በግልጽ በቃ እንዲህ ነው እኔ የምናገረው። አዎ ማን ነው እኔን የሚያስተዋውቀኝ? እነሱ እኮ ኢትዮጵያ ነች ያስተዋወቀቸው። የኢትዮጵያ ችግር አስተዋወቃቸው። የኢትዮጵያ በጣም የምወደው አሜሪካዊ ኮሜዲያን አለ እና ማን ነው ማይክ ታይሰን ቦክሰኛውን የሚረዳው ማን ነው አለ። ገባሽ? ማለት በሌው በሆነ ጆክ ውስጥ ነው እና እንረዳለን ማለት ምንድን ነው እንትኑ ኬዙ ልንገርሽ እና ለጫወታ ያክል አድማጮች ተመልካቾቻችን፣ አሜሪካ ወደ ኢራቅ እና አፍጋኒስታን ስትሄድ እና በቴሮሪዝም ዓለምን ስትዋጋ እስላሞቹ ማለት ነው የዓለምን እርዳታ ትፈልጋለች ይችላል። እንግዲህ ያው ኢትዮጵያም ረድታለች አረቦቹን እና እሱ ኮሜ መድረክ ላይ ወጥቶ ክሪስ ሮክ ነው እንዴ? እስቲ ማይክል ታይሰንን ስቴጅ ላይ ማለት ሪንግ ውስጥ አስገብተሽ ማን ነው እንዲረዳው የምትጠሪው? አሜሪካ የዓለም ፖሊስ ነው። መሳሪያ አለኝ ትላለች። ኢንቴሊጀንት አለኝ፣ ራዳር አለኝ፣ በእንትን የማይታይ እሷን እርዱኝ ብሎ መጠየቅ ምንድን ነው? ራሳችሁ ናችሁ አልቃይዳዎቹ ዜናቸው። አልገባሽ? እና ላንቺ ማስተዋወቅ ማን እንዴት አድርገው ነው ሊያስተዋውቁሽ የሚችሉት? Already you are there. ለሀገሬ የምሰራውን ሁሉ ተጨማሪ የሚያዱስ ነገር ምንድን ነው? በቀደም አንተ ፕሮግራም ላይ ስለቀረብኩኝ ፕሮግራም ላይ ቀርቤ በቀደም ስለተናገርኩ አሁን ራሱ እንደምናገረው አንድ እኔ የምገኝበት እንትን አለ። በዛ ላይ እነዚሁ በቃ የብርሃኑ አይጦች ወይ ባቦች ነው የምላቸው። እና አዎ ለሀገር የምትሰራው ምናምን ሁሉ ካቀረብከት ከተናገርክ አንድ ነገር እኛ ብናመሰግናት እኛ ብናወራላት ጥሩ ነበር ራሷ ከምትል ይሉሃል። ግን የሰራችውን ነገር ስለሚደብቁና ስለሚጠቀሙበትም የምትሰሩትን ነገር ተናገሩ። የሰራችሁትን አትደብቁ። ለሰው ይናገርልናል ብላችሁ አትበሉ። ማለት ለህዝብ የሚጠቅም እስከሆነ ድረስ መንገር ነው። እና ወደኋላ አትበሉ ወጣቶች፣ እሺ? በይሉኝታ እንዳይስ ይዟችሁ እስቲ አሁንኛው መጽሐፍ ልጨርስልሽ እና እኔም አንድ ነገር እዛ ላይ እናገራለሁ። ሶስተኛው መጽሐፍም እንደገና አሁን እነዚህ በነገራችን ላይ ባለፉት ሁለት ዓመት ብቻ የወጡ ናቸው እና ጽናት የሚል ነው። እኚህ ደግሞ የኮሎኔል ብጹሀን ኪዳኔ ነው ናቸው ሁለት አገነት ጦር ትምህርት ቤት እንግዲህ እንደውም እንደ ቤተሰብ የማያቸው ከልጆቻቸው ጋር አብሬ የተማርኩኝ ናቸው። እሳቸውም እንደዛው በ ኤርትራ ውስጥ ያለውን ነገር እንዳለ
ያስቀመጡት ነው ስቴጅ እና ስንት ጀግኖች አሉኝ። እንደ ሌላው ጫማ አልባው ንጉስ የሚለውን ንጉሰ ነገስት ብለው የተረጎሙት ለአቶ ተክለ ማርያም መንግስቱ ይባላሉ። የዘመቻና ፕሮፓጋንዳ ክፍል ኃላፊ የመንግስቱ ኃይለማርያም በጣም የቅርብ ረዳት የነበሩ ናቸው። እንደውም የወሎ ክፍለ ሀገር አዛዥ የነበሩ ማለት ነው። አስተዳዳሪ ነው የሚባለው መሰለኝ በዛን ጊዜ። እና እሳቸውን በቅርብ የማውቃቸው በተለይ አንድ ለመንገድ ለታሪክ ግባት የጻፉት መጽሐፍ እንዴት ጣፍጦሽ እንደምታነቢው ልነግሻችሁም። እና እነዚህ ሁሌ የምደውላቸው በቃ ምልሽ እንዳልኩሽ ያ የሀገር ፍቅር ስሜትን በተለይ ደግሞ የእኛ ታሪክ ያው የቅርቡ ታሪካችን የተበላሸው እዚሁ ሰሜን ውስጥ ነው፣ እዚሁ ኤርትራ ውስጥ፣ እዚሁ ትግራይ ውስጥ። ሰዎቹን አይደለም፣ ባህላቸውን፣ ቋንቋቸውን አይደለም፣ ግን እዛ አካባቢ የመጣው የሆነ ቆሻሻ ፖለቲካ፣ የፋሽስት አስተሳሰብ፣ የመከፋፈል የቆላና ደጋን የጀመረው ኢሳያስ ለሐማስ በሐማሴን እና በእስላሙ መካከል ያመጣው ጦስ ከነጀብሃ ከነሻቢያ ወደነ ህወሓት ተላለፈ። ያው በሽታ ያው ቫይረስ ሳይታከም ከደደቢት ጫካ ወጥቶ 4 ኪሎ ገባ። ከ4 ኪሎ ያው አሁን ኦነጎች ወለጋ ይጫወቱበታል እና ያን ቫይረስ እያሰራጩት ነው። በምልሽ ለዘመናት አብሮ የኖረው ጉራጌ ማህበረሰብ፣ ቅድም እንደጠየቅሽው ወላይታው፣ ሲዳማው፣ ገባሽ፣ በአማርኛ ተዋዶ ተነጋግሮ ልብ ለልብ የሚኖረው በለቅሶም በሰርጉም የሚኖረው ማህበረሰብ በታተኑት እና የእነዚህን ሰዎች ሀሳብ ማንበብ ለቻለ ኢትዮጵያዊ ቢያንስ የጠፋንበት ቦታውን ይወስደናል። እና ያንቺም ተመክሮ ያንቺም የህይወት እንትን ልምድ ያን ወደዛ ነው የሚያመጣል። እና እዛ ቦታ ላይ እስካልተመለስን ድረስ ዛሬ ያለውን አሁን ዛሬ ጦርነት ነው ያለው ሰሜን ውስጥ፣ ግን ኮዙን የሚያውቅ የለም። በምን መልኩ ሊፈታ እንደሚችል አይታወቅ። ነገ ደግሞ ትፈለጊያለሽ እንደገና ያለሮቅ እስረኞች አስፈትሽልን ያሉ፣ ግን ዛሬ መስማትና ማወቅ የሚችል ትውልድ አላፈራንም። የክልል ፖለቲካው የብሔር ፖለቲካው ሰዎችን የከፋፈለ እና የአንቺ አስተዋጽኦ በተለይ በዚህ ውስጥ ትልቅ ነው የሚሆነው። እኔ በጣም እስማማለሁ አብሬሽ። በተለይ አሁን ፕሮፖዝ ባደረግሽው ከዚህም በፊት አውርተናል፣ የቀድሞ ማን የጀግናው የመከላከያ ሰራዊት ልጆችን በአንድነት ማቅረብ በቅርቡ እንደውም ኢቨንትን ኢንተርቪው አድርገው ነበረ። እንደውም ሌላውን ታይትሌን ተዉት፣ ትምህርቴ ምናምን ተዉትና የወታደር ልጅ ነኝ ምናምን በሉ አልኳቸው። እና ብዙ ኢትዮጵያውያኖች አሉ፣ በእውነት ነው የምልሽ። ብዙ ደግሞ አንፈልግም ማለት ለውጥ ለማምጣት ቁርጠኝነትና የዓላማ ጽናት ነው። ለሁሉም ይሰራል። ያ ግን ለእውነት የቆመ ደግሞ ማህበረሰብ እኛ ካነቃን፣ ካደራጀን፣ እውነቱን ከተናገርን፣ በማስረጃ ሰዎች እንዳንቺ ቆመው ከተናገሩ፣ የጻፏቸውን ካስነበብ ከምልሽ ከዚህ ከገባንበት ችግር ውስጥ መውጣት እንችላለን። ነገም ተነገ ወዲያ ደግሞ አንቺኑ እንደዚሁ ደግሞ ጋብዘን በተለያየ ርዕሶች ላይ ዲስከስ እናደርጋለን። እንግዲህ አማርኛውን እንግሊዝኛውን እየቀላቀልኩ ነው። ኢቲካሊ የቢቢሲ እንትን ተሳትፌ ነበረ የራዲዮ ፕሬዘንቴሽን እንትን ይሄ ለፖለቲካው ስትወዳደሪ አንዱ ፐብሊክ ስፒች ስኪል ነው እንደምታውቂው። እና ለዛም ነው ያን የምጠቀምበት። ያው በአስተማሪነትም ስለሰለጠንኩ የመጀመሪያው ስራዬ አስተማሪ መሆን ስለነበር እና እንደዛ እንተባተባለው እና ይቅርታ። አሪፍ እኮ ነው፣ አስተማሪ ነው። በጣም ወደው ሙያ ነው። በጣም ደስ የሚለኝ በጣም በጣም ደስ ይለኛል፣ ለወደዋለው። አንዱ ደስታው የአስተማሪነት ሁልቀን ትማሪያለሽ፣ ሁልቀን ታነቢያለሽ፣ ሁልቀን ትዘጋጃለሽ። ከወታደር ምንም አይለያይም በነገራችን ላይ መሳሪያ ይዘን እንጂ ሁልጊዜ ተዘጋጅቶ ነው። እና እንደውም የውጭው ያው የብዕሩ ነው ጠመንጃው፣ የአስተማሪ እና የጋዜጠኛ የእውነተኛ ጋዜጠኛ እና የእውነተኛ የጀግና ሰራዊት ብዕ እንትን አስተማሪ ብዕሩ ነው እንትኑ ጠመንጃው። እና የሰዎችም አይምሮ ደግሞ በየቀኑ ክፍል በገባ ቁጥር ቲዩን አፕ ያደርጋል፣ ያጸዳል እና ይከፋፍተዋል። ሐኪም ነው፣ በፊደል ሐኪም ነው አስተማሪ። እኔ በጣም ነው አስተማሪዎች የምወደው። እና እንግዲህ ለዛሬ እዚህ ላይ እግዚአብሔር ይመስገን እንጨርስና ደግሞ እንዲሁ አርስት አርስት እያዝ እንቀጥላለን። አንድ ስብሰባ በቅርብ ያው
ማለት ምፈልገው ለህዝቡ አንተ ውስጥ ስለላለበት ስብሰባ እናደርጋለን የሰራዊቱ ልጅ ማህበር ማለት ነው እና እንግዲህ ከዛን እናሳለን ያባቶቻችን ታሪክ ብለን ሳይሆን የኢትዮጵያ ጀግኖች ታሪክ እንጽፋለን እኛ ደሞ ልጆቹ በግል ብዙ ሰዎች ጽፈዋል ብዙ ጀነራሎችም ጽፈዋል በየራሳቸው ስላደረጉት እና ስላለው ሁኔታ አነስ ትንሽ ትንሽ አጽፈዋል ስለዚህ እኛ ግን ብዙም ያልተጻፈ ያልተነገረ ስላለ የሰፊው ሰራዊት ታሪክ በደንብ መቀመጥ ስላለበት ማንንም አይጽፈውም እኛንንም እንጽፈውና አንደኛው ስራችን እሱ ነው እና እኛ ጋር ያለው ደግሞ ሌላ ጋር የለም ስለዚህ ይሄ ነው ምን ሰራውን እንግዲህ ሞያ በልብ ነው በውስጥ እየተነጋገረን እኛ እንጽፋለን ታሪካቸው ይወጣል በት የተወለዱበት ቦታ ሁሉ አንዳንድ ነገሮች ይቀመጣሉ አስተማሪ የሆነ ነገር በስማቸው ይቀመጣል እናረጋለን ብዙ ገንዘብ አይጠይቅም እኛ ማንንም ገንዘብ ወስደንም እኔም በራሴ ስታገሎስ ይችላልቅም ለዚህም አንጠይቅም ራሳችን ይያዋጣን ራሳችን እና ክብራቸውን ከፍ እናረጋለን እና ይሄ ነው ለዚህ ለዛሬው እግዚአብሔር የተመሰገነ ይሁን እሱ መድኃኔዓለም ኢትዮጵያን ይጠብቅልን ሀገራችንን ህዝቧን ሁላችንንም በእያላችሁበት ሁላችሁንም ይጠብቃችሁ እግዚአብሔር እና ይሄንኑ ነው የምለው በጣም አመሰግናለሁ ፋሲ የኔ ልጅ በጣም እግዚአብሔር ይስጥ እና ቪዲዮ አልተ እና ሼር እናረጋለን ካንተ ጋር እንግዲህ ሰራዊት ሁሉ ያገኛል አሁን የዛሬውን ያምናለሁ አዎ ቪዲዮ ልትገቢልኝ አልቻልሽም በጣም በዛ በጣም ቅርብሎኛል አዝናለሁ በጣም ይቅርታ ጠይቃለሁ አዝናለሁ ምን እናርግ ከለከሉ እኮ ግን እንድታዩ ይኸውልሽ ይሄንን ላንቺንግ ዲባካል ብትኖሪ ልሸልምሽ ይችላል ነበር ግን ያው የኢትዮጵያ ወርቅ ብቻ ሳይሆን ማይ ጋድ ኖ አስማ ሜሊ ደረግልኛል ሜሊ ደረግልኛል ያ እንደዚህ ያ በጣም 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 አመሰግናለሁ ያንቺን ፈለግ ተከትለው በነግራችን ላይ አንድ ማስተዋወሰው አዲስ አበባ ዩኒቨርሲቲ ሆኜ ገነት ዘውዴ የእቴም ያያየች ነው ባይ ነው በእውነት ኦኬ እኔም ባይዘወይ ሳይያየችው ነው በጣም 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 እና የሴቶች መብት በተለይ ኢትዮጵያውያኖች ታውቂያለሽ ለሴቶች መብት ቆሞ መናገር ትልቅ ነገር እንደሆነ እና ደግሞ አንቺ ፖለቲካውን ብቻ አይደለም የሀገር አንድነትን ብቻ አይደለም ግን ለሴቶች እህቶቻችን እናቶቻችን ምሳሌ ሆነሽ ደግሞ መቆምሽ ሌላ ተጨማሪ ዳይሜንሽን ነው በእውነት ነው የምልሽ ሌላው እንደምታደርጊው አስተዋጽኦ እንደተጠበቀው ነው ያ ደግሞ ደስ ይላል ምክንያቱም የሀገራችን ፖለቲካ ራሱ ዳይሜንሽን መቀየር ያልቻለ ቁራጥ ወንድ ኢትዮጵያዊ እኔ የማውቆ ለምሳሌ ቁራጥ እናቴ ወይም ምለው በእናቴም አባቴም ወታደር ሚሊተሪ ውስጥ ስለነበሩ ነው እና እንደዚህ ሙጃ የሆነ ወንድ መሪ የምትቀበል ቤቱ ወይም ደግሞ ምግብ ሰርታለት የምታበላው ወገን እየታረደ ወገንን እየተገደለ ይሁን በቃ ምንሽ አገር ቅጥዋጣበት ሰዓት የሚያስፈልገን መሪ ብቻ ሳይሆን ቁራጥ ሴት እንዳንቺ አሳብ ያላ ጀግና ያላ ይሁንሽ ገባሽና ለዛም ምሳሌ እንዳርግሻለሁ ብዬ ነው በጣም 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 ነው እናመሰግነው በድጋሚ ያው እንዳልሽው እንደገና ደግሞ እንደምንገናኝ ተስፋ አደርጋለሁ በጣም አመሰግናለሁ አኛማ አብረንን በቃ እቺ ባርሜታ ላይ ለፊት አንድ ኮኮ ብታስቀምጥባት ጥሩ ነው የዛች ፋንታዚ ጋር ይገርለው እንግዲህ አዎ እንደ ኮከብ ትንሽ ላይ እሷ ኮኮውን አይነት ባርሜታዋ መሀል ላይ ነበረኝ በጣም አመሰግናለሁ ፋሲል የእግዚአብሔር ይስጥልኝ አመሰግናለሁ በጣም አመሰግናለሁ ያረሮክ የኢትዮጵያ አመሰግናለሁ ሰላሙኝልኝ ህዝቡ ማወቅ ያለበት ቪዲዮ እኛ ፈልገን አይደለም ፌስቡክ ነው እንነጋገራለን አውቀው ዲዘብል አድርገውታል ሰው እንዳይገባ በጣም ይሄ ሆኖ ነው እንጂ እኔ በቴክኖሎጂ ነው መሰራው ነው ያ ናይ ነው እሺ በጣም አመሰግናለሁ ደህና ለራቤት ማሽለብ በጣም በጣም አመሰግናለሁ ሰላሙኝልኝ እንደቀድሞ ወከሄግ በእነሱ ነው ሰላምታ የምለይሽ በጣም እንወድሻለን እና ከብሽ ሰላሙኝልኝ አሜን ኦኬ ሰላም እሺ ሁላችሁ ሁላችሁንም ደህና ዋሉ ላለ ወዳጃችኋለሁ እሺ ኦኬ እኛም እንወድሻለን ከብሻለን በጣም በጣም እናመሰግናለን ሁላችሁም እንግዲህ እስካሁን ድረስ ቆይታችሁ ከኛ ጋር ይሄንን ፕሮግራም በመጨረሳችሁ በጣም በጣም ነው እናመሰግነው እንደምታውቁት
የሐረር ወርቅ የኢትዮጵያ ወርቅ በኢትዮጵያ ፖለቲካ ውስጥ ለረጅም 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 ዓመት ዘጋው እያልኩ ነው። እንትኑ ለረጅም ዓመት ነው በኢትዮጵያ ፖለቲካ ውስጥ ማህበራዊ ኑሮ ውስጥ በተለይም ደግሞ እንዳልኳችሁ ዛሬ አይነት ተመሳሳይ ጦርነት ያለበት አካባቢ በኤርትራ ውስጥ በሰሜኑ የሀገራችን ክፍል ውስጥ ያሉትን የተረሱትን ወገኖቻችንን እስረኞችን ከሰብአዊ መብታቸው የተጣሰ መኖራቸው መሞታቸው ያልታወቁትን ኢትዮጵያውያኖች ወደ ሀገራቸው እንዲመጡ ባሉበት እንዲጠየቁ ያደረገች ታላቅ ኢትዮጵያዊ እህታችን ናት እና ከእሷ ህይወት ውጣ ውረዶች፣ ትምህርቶች፣ ሙያ የመሳሰሉት ብዙ የምንማራቸው ነገሮች አሉ። ግን ስፔሲፊክ ቱ ዲስ አሁን ላለው ነባራዊ ሁኔታ በኢትዮጵያ ውስጥ ላለው ወቅታዊ ሁኔታ እሷ ፈርስት ማኑዋላችን ናት ማለት ይቻላል። እሷ ታውቀዋለች ያን ቦታ ጦርነት ምን ማለት እንደሆነ፣ በጦርነት ውስጥ የሚሆኑት ሂደቶች፣ በተለይ ደግሞ ኢሳያስ እና መለስ ያመጡት የዘር ፖለቲካ ምን እንደሆነ ውስጡ ገብታ ያየች ናት። ኢትዮጵያዊነትን ተላብሳ በፊት ለፊታቸው የቆመች ኢትዮጵያዊ ናት እና የእሷን ሀሳብ ብንሰማ፣ ብንመካከር፣ ብንሰባሰብ ለውጥ ማምጣት የምንችልበት ብዙ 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 እድል ይኖረናል። ያንን ለማለት ነው። እንግዲህ ሁላችሁንም ጥያቄያችሁን መመለስም ለእሷ ማቅረብ አልቻልኩም። እንዳያችሁት በጣም ረጅም ጊዜ ነው። እንደውም እኔ በጣም አመሰግናታለሁ በድጋሚ። አሁን መቼም ትሰማናለች እርግጠኛ ነኝ እና ይህን ሁሉ ጊዜዋን ሰውታ ቅዳሜ ቀን ነው። በውጭ ሀገር ሰዓት ምን ማለት እንደሆነ ታውቃላችሁ። አገር ቤትም ያላችሁ እውቁት። በሰዓት ነው ራሱ ሰዎች ራሱ ሰርተው የሚከፈሉት እዚህ እና የሰዓት ውድነት አለ። ያንኑ ከቤተሰቧም ከጓደኞቿም እንደገና ሌላም ስብሰባ ሁሉ ነበረን ከዛ በፊት እና ዛሬ ቀኑ ሙሉ ለእኛ ስለሰጠች በእውነት ድጋሚ በጣም አመሰግናታለሁ። ይህንን ሼድ በማድረግ ነው የእሷንም ሆነ የሌሎች በርካታ ኢትዮጵያውያኖችን እርዳታ እና አክብሮት የምንገልጸው። ሼድ በማድረግ ተባበሩ። በሚቀጥለው ደግሞ በሌላ ፕሮግራም ይዘናት እንመጣለን። የእናንተንም ተጨማሪ ጥያቄዎች መመለስ እችላለሁ። ቴክስት አድርጉልኝ በሜሴንጀር እና በሁሉም የማርያም እንግዲህ ሁላችሁንም ላመስግን። አህመድ እዚህ ጋር ማየው ማለት ነው። ጤና ወርቅ ኤፍ ነኝ ወይ ቁም ነገር ከዚህ ጋር የተያያዘ ነው። በጣም እኔም ማደንቃለሁ አንተን። ጽፈ ምናምን አይደለም የምታቀርበው፣ ከውስጥ ከራስ የሚመነጭ ጥያቄዎች ነው የምጠይቀው እና በጣም ቆንጆ ጥያቄ ነው። ችሎታው ራሱ ጆርናሊዝምን ብትወስድ ጥሩ ነው። ዲግሪ ሌላ ዲግሪ ሌላ ዲግሪ ብትሰራ የማታንጀራ ይታወቃል። ስለዚህ ራሱን ችለን በቅርብ ቀን እናቀርባለን። ይህ እኔ ሀሳብ ውስጥ የነበረውን የተናገርከው እዚህ ፕሮግራም ላይ ዛሬ ከምንናገረው አንዱ ደግሞ የነበረውን መጀመሪያ እሱን ላቅርብ ወይንስ አይ ቲንክ እሱን ብናገር መጀመሪያ የሚቀጥ ጥያቄ ለመመለስም ደስ ይለኛል። መጀመሪያ ስለ ሰራዊቱ ስለ ጀግናው ሰራዊታችን ስላቀረብከው በጣም ስላሰብካቸው በጣም ደስ ይለኛል። የራስን ቤተሰብ ቢሆንም ብዙ ቤተሰቦቻቸው እየሆኑ እንደውም የወታደር ልጅ ነኝ ላለማለት ብዙዎቹ የተደበቁ ነበሩ እና ይህንንም የተደረጉበት የፋሽስት ልጅ እየተባሉ መከራ ሲያው ነው። ሆኖም ግን እኔ ቀድሞም ንቅንቅም አብዬም አላቅም እና እንደዚህ ነው እንግዲህ። አሁን ይህንን የሚያዳምጡ ወገኖቻችን በአጠቃላይ ወጣቱም ሌላውም እና ከቀድሞም ሰራዊት አባላቶች ሊኖሩ ይችላሉ ጀግኖቻችን እዚህ ላይ የሚያዳምጡ። ስለዚህ እኛ የጀግናው የቀድሞ አይደለም። ካምፔኝ እኔ ሳደርግ ቆይቻለሁ። ቀድሞ የሚባል ነገር የለም። የኢትዮ እሱን የሚተካ አልተገኘም። የለም ጀግና ወንድ እሱን የሚተካ ይታለ። እሱ እኮ ቢኖር ኖሮ ድምጥማጡ ሁሉ ነገር እኮ አቁሟል። በሶስት ቀን በሁለት ቀን ይታለ። ልብ ያለው የቀድሞ የሚባል የለም እና ይሄ ሰራዊታችን የዚህ የጀግናው የኢትዮጵያ ሰራዊት መስረቅ፣ ባንክ መስረቅ፣ ማጭበርበር፣ ወገኑን ዝም ብሎ መፍጀት እንዲህ የማያውቀው ጨዋ አንበሳ ወንድ የወንድ ወንዶች ኢትዮጵያ ያላት እያየን ያደግ ነው። የኢትዮጵያ መለዮ ለባሹ ነው። የዛ ጀግና
የዛ የመለዮ ለባሹ ልጆች ተሰብስበን በአንድ ላይ ብዙ ስራ መስራት ስላለብን ታሪኩንም ማንሳት ስላለብን ብዙ ልጆች አለኑም የሚያኮራ በአጋጣሚ ደግሞ ለሀገሩ የሚታገለው ሁሉ የእሱ ልጆች ሆነን የተገኘ ነው እና አብዛኛዎቻችን በደንብ እኔ እሱ በደንብ እንትን አድርጌያለሁ አጥንቼዋለሁኝ እና ስለዚህ ለሰራዊቱ ለጀግናው የኢትዮጵያ መከላከያ በ1982 በውጭ ጠላት በኮሎናይዘርስ በውጭ ጠላት እየተረዱ ውስጡም ደግሞ በደንብ ሳያስቡበት ከመጥፎቹ ጋር እንዲቆሙ በተደረጉ በጥቂት መኮንኖች ጭምር ታግዘው እነመለስ ሰራዊታችንን በያለበት ሊከፋፍሉትና ከዛም እንዲበተን ሊያደርጉ ችለዋል። ነገር ግን ልቡ አልተበተነም፣ ራሱም አልተበተነም። በውስጡ አለ በያለበት አሁንም ወኔው አለው፣ ልጆቹ አለን። ይቀጥላል የሱ ታሪክ እስከ ዘላለም ይጠይቅ። ምንም እሱን የሚተካ አንድም ወንድ አልመጣም። ዩኒፎርም ስለለበሰ ወንድ አይባልም፣ ሰራዊት አይባልም። ልቡ ነው፣ በተግባር ነው። እና የእሱ ልጆች እኛ ተሰባስበን አንደኛ ፋሲል፣ እኔ፣ እዝራ ካሳ እና ሌሎቹም ሆነን የጀግናው የኢትዮጵያ ሰራዊት ልጆች ማህበር አቋቁመናል። ይህንንም በሚመለከት አንድ ቀን ፕሮግራም ይዘን እዚህ ላይ እንናገራለን። ከሰራዊታችንም ጀግኖቻችን አሉ እና እንደነ ሻለቃ በቀለ ኃይለ ኢየሱስ አይነት ጀግኖች አሉ፣ ሌሎችም አሉ። እንደነ ሻለቃ አባተ ደጋጎ አሉን። ማለት መጥተው ሊናገሩ የሚችሉ ጎበዞች ብዙ ታሪክ የሰሩ በተለይ ነው የጠራዋቸው። ተበትነው ሰራዊቱን ይዘው መሳሪያ ይዘው እየተዋጉ እስከ መጨረሻው እስከ ሱዳን ድረስ እስኪደርሱ ድረስ ሱዳን መንግስት እጃቸውን እስኪደርስ ድረስ ዝም ብለው ያልሰጡ ናቸው እነዚህ ሰዎች፣ ከምጽዋ ጀምሮ እየተዋጋ ማለት ነው። እና ይህንን እንግዲህ እግዚአብሔር ይመርቅልን። በተረፈ እንግዲህ ሰራዊቱን ጀግናውን ፍለጋ እንዴት ሄድሽ እንደሚለው ጥያቄ እኔ ከኮሎኔል መንግስቱ ጋር አንድ አመት ከመውረዳቸው ከስልጣን ከመልቀቃቸው በፊት ኢትዮጵያ ውስጥ ገብቼ ያው ሰራዊቱ ጎን ቆሜ፣ አንደኛ ሰራዊቱ ጎን ለመቆም፣ ሁለተኛ የሚኪላንድ ሙት አመትና አብረው የሞቱትን ያንን በኢትዮጵያ በባህላችንም በሃይማኖታችንም በኢትዮጵያ ኦርቶዶክስ ተዋህዶ ጸሎትም እንዲደረግና የአሜሪካንን ዲፕሎማሲ ራሱ ለማደስ ከኢትዮጵያ ኮሎኔል መንግስቱም እነዚህን ከፋፋዮች በጠረጴዛ ዙሪያ እንዲያናግሩ ለማድረግ በገባው ጊዜ ሁሉ ነገር ሆኖልኛል። እግዚአብሔር የተመሰገነ ይሁን። እሱ በሱ ፍቃድ ነው፣ በጊዜ ሆኗል። ሰራዊቱ ጎን ቆም ያለው እኔ እንደ ካስፈለገ ሱማሌ ሜጂ ልዋጋ ብዬ ነበረ ያኔ የገባው ጊዜ የዛን ጊዜ አዎ ብዬ ነበረ የዛን ጊዜ አዎ በእውነት አልኳቸው። እኔ ሱማሌን አስመልክቶ የሀገር ውስጥ ያለውን አስመልክቶ እንዴት ወገሬን ለመውጋት ብዬ ትንሽ እንደዛ አሰብኩኝ። ግን ሱማሌውን ካስፈለገ ትንሽ ትሬን አድርጉኝና ልሂድ አልኳቸው። ምን እሰራለሁ አልኳቸው። እና ኤኒዌይ በዛን ጊዜ አንዳንድ መኮንኖች የቀይ ኮከብ ባልደረቦች የነበሩ ታስረው ቲፒኤልኤፍም በበኩሉ ኢፒኤልኤፍም በበኩሉ ኦኤልኤፍም በበኩሉ ሌሎችም ነበሩ፣ ፒአርፒ ምናምኑ ሁሉም እና የምርኮ ሰለባ ተደርገዋል። ግማሾቹን ወደ ራሳቸው ወስደዋቸዋል። እየወሰዷቸው ያው እነሱ ጋር ይቀላቅሏቸዋል ማለት ነው። ኦኬ። እና በዚህ እና የታሰሩ ግን ስላሉ በሙርከኝነት እነሱን እንደው እንደምንም ብለሽ ማስለቀቅ ብቻ ጥሩ ነው ያሉኝም ነበሩ። እና እንግዲህ የሆነው እያለ ባጭሩ
በአመቱ ቲፒኤልኤፍ ገባ። ቲፒኤልኤፍ ኤልኤፍ ኦኤልኤፍ አንድ ላይ ገቡ። አሜሪካ እናትሳቸው አስቀመጠቻቸው። መንግስቱ የተቋቋመው እዛው እንግሊዝ ሀገር ነው ያቋቋሙት። የኤርትራ መንግስትም የተቋቋመው ሁሉም እዛው እንግሊዝ ሀገር ነው፣ ከነኮንጋ ከስብሰባ በኋላ ማለት ነው። ኢትዮጵያ መሬት ላይ አይደለም የተቋቋመው። ይህንን ሰው እንዲያውቅ ይገባል፣ ወጣቱ እንዲያውቅ ይገባል። አዎ፣ እና እዛው ነው ያቋቋሙት። እንግሊዝና አሜሪካኖች ናቸው ያቋቋሙት። ከዛ በኋላ ላኳቸው። እነዛ ነው የተደረገው። እና ተቋቁሞት የነበረው ቦታውን አንድ ሰው ነበረ ተብሎ ሳነበው ፕሮፌሰር ማሞ ሞጬ ነው እዛ ነበረ። እና እሱ ብቻውን ሄዶ ነው የተቋቋመው። እንዴት ይህን ታደርጋላችሁ ብሎ የፈረንሳይ ጋዜጠኞች ነግረው የነበረ እና ሰውየው ግን ያን ዝን ጊዜ አላውቀውም። ከጊዜ በኋላ እየቆየው ሲሄድ እሱ መሆኑን እሱ ነው። እና ይህን ወይ እሱንም አንድ ቀን አቅርበ በዚህ ላይ እንዴት ተቋቋመ ብለህ ብትለው ይነግርሃል። እና የፌስቡክ ችግር ነው በኤዮ ኦኬ። ከዛ የሆነ አሁን እነዚህ ሰዎች ደግሞ ሲገቡ እነመለስ ሲገቡ ኢሳያስን እነዛ ሰዎች ምን ይሆናሉ ብዬ ስል ብዙ ናቸው የነበሩት። ከዛ ጀመርኩኝ ማለት ነው። ደረሱ ሰዎች ጋር ነው እኮ እኔ የቆምኩት። ኦኬ። ስለዚህ መለስን አይደለም እኔ የማየው፣ አማራውን የሚጠላውን አይደለም እኔ የማየው። እኔ ለእነዚህ ለወገኖች አንድ እንሁን፣ እነመለስ ላይ አንድ እንሁን፣ እኛንን የምናዋጣችሁ ብዬ ይሄንን እንደ ያን ውጬ ጎሽ ለልጇ ስትል ትወጋለች ይባላል፣ ፓወራታ ሳይሆን ስለዚህ ይሄ ስለሆነ እኔ እናንተ ከእናንተ ጋር አለን እኛ ብለን ብንላቸው ትረስት ሚ እስካሁን ትኬቱን ሁሉ የገዙት ራሳቸው የትግራዮች ናቸው። ኢትዮጵያ ሌላው አልመጣ አልገዛም አልኳቸው። $45,000 በሳምንት ውስጥ እነሱ ብቻ ናቸው አልኳቸው። ስለዚህ ህዝቡ ማሳየት ስላለበት አትመጡም? ኑ ነው የምላችሁ። መምጣት አትፈልጉም? እጣችሁ። በእኔ በኩል ግን ትግሉ በዚህ መልክ ይቀጥላል። አሙዜም ሁማኒታሪያን ስራ ነው ብዬ የሆነ መጨረሻ ላይ ገንዘቡ መሄድ ያለበት በቀጥታ ሁለት ሰዎች የኢትዮጵያ ህዝብ የሚያከብራቸው በውጭ በውስጥም ያለ አሉ፣ ጨዋ ጨዋ ሰዎች አልኩና እንደነ አምባሳደር ምሩ ብዬ ነው ያሰብኩት። ብዬ አሉ ሰዎችና ገንዘቡን ይዞ ይሄዳሉ እነሱ። ኔሽን ዋይድ ያዋጣ ነውን ማለት ነው፣ ወደ $1,000,000 ይሆናል ብዬ ኔትወርክ ደግሞ እንድንሰራ አረኩና ኔትወርክ ሰራል። ኔትወርኩን ስንሰራ ኤምባሲ ነው በሙሉ ያዘጋጀው። አት በማታደል ማለት የዳላስ ህዝብ አዘጋጀ። የሎስ አንጀለስ ያሉት ሁሉ ውሸት ነው። እሱን ላገኝ የቻልኩት እኔ አሁን በዚህ መልክ ስላደረኩት ነው። እነዛ እንሄድም አሉት ሊያውቁት አይችሉም ነበረ። አሁን መጨረሻ ላይ መለስ ምን አለ? መለስ የኔን ሀሳብ ኤምባሲው ወስዶ ብርሃኔ የሚባለው አምባሳደር ማለት ነው፣ ብርሃኔ ገብረ ክርስቶስ ሁለት ነው ለመለስ ያቀርባል። ምክንያት ቀኝ እጁ ነው እሱ ሲያቀርብለት። እንደውም መለስ ምን ብሎ ይላል? ትልቅ ምልች የሻጥር ማርኬቲንግ ሰውየው ጎበዝ። ከዛ ምን ይላል? ኤክስፐርት ነው በዚህ አንድ የሀገር መሸጥ ሀገር መሸጥ የሚች እንደ የሚፈልግ እኮ ነው። ከዛ ምን ይላል? የለም ምንም ብሎ ይሾመኛል እኔን ሹመት ካልከው። ሌላ ኢትዮጵያ ሌሎች ወንዶች ቢሆኑ እነዚህ ግር ብለው እንደገቡት እንደ ነብርሃኑ ነጋ አይነት እንደ ሌሎቹ ሁሉም ይቀበሉት ነበረ። እኔ ብዙ እንደዚህ አይነት ነገር መጥቶልኝ ያውቃል። ግን ምን አለ እሷ ያለው ይሄ ነው የመጣው እንትኑ። እኔም የዋሽንግተን ዲሲ ሄጅ የነበረ የዋሽንግተኑ ላይ ለመገኘት ፊት አውራሪ አመዴ ለማ እሳቸው አነጋገሩኝና ልጃቸው 8 ዓመት ታስሮ ነበር ያኔ። እሳቸው እንዲዞሩ እና እንዲናገሩ አስገድደዋቸዋል። አሁን እሳቸው እኔን እዚህ ልጄ እኔ ተገኘ አሉኝ እና በኋላ በቦታው ተገኘውኝ እኔ ማለት ነው። አሁን እዛ ላይ ከዚ እንግዲህ አምባሳደሩ መልእክት መጥቶልሻል አለኝ እና እኔን ስብሰባ ይጠሩና ኤምባሲ ውስጥ ቁጭ ብለን ሰኞ ቀን ማለት ነው ከዛ ያነብልኛል እና የሀረር ወርቅ ከመንግስታት ጋር ቀርቦ መነጋገርን ልማት ስላላት
የኢትዮጵያም ህዝብ በውጭም ይሁን በአገር ቤትም ያለው ስለሚያውቃት እሷ ገንዘቡን ሁለት ሰው ይዞ ገንዘቡን ይሄድ ብላ ያለችውን እራሷ ልዑካን የሚመጣ ስላለ ኢማጂን በዛች በሁለት ሰው ሐሳብ 80 ሰው ጨምረውበት እነሱ 82 ሰው ተደርጎ ባኒ ባመጣው ታሳብ ለማለት አይ አድርገው ይሄ እንደ ወጣቱ ትውልድ ሪሊ ደስ እንዲለው ነው የማወራው እንዲያቀው አድርገው አድርገው ይሄው የፖለቲካ ማርኬቲንግ ለዛ መሳራ ሊያደርጉ ከዚህ የገባውን ሻቢያን ለመውጋት ህዝቡ የኤርትራን ህዝብ ለመውጋት ኢትዮጵያ ህዝብ ውጭ ያለው ደገፈ ብለው ለማሰኘት ያንን አድርግና ሐረር ትምራው ብሎ እኔን ቸርፐርሰን ያረጋኛል። ዋው ኦኬ እና አይን ተቀብለሽ ሉካኑን ይዘሽ እና አንድ ፕሌን ደሞ ተዘጋጅቶልን ለ82 ሰው ኢማጂን በዚህ ገንዘብ አዋጡ ብለናል። 82 ሰው ይዞ የሚሄድ ጄት ከዋሽንግተን ዲሲ አዲስ አበባ የጋዙ ወጪው አይ ነው ያው ባባ ያዋጣናውን ገንዘብ እኮ ራሱ ግማሹን እኮ እዛ ላይ አጠፋነው ማለት ነው። ከዛ በኋላ ይሄ ለኔ ቀረበልኝ በኋላ ለሱ ምን አልኩት አይ እኔ ፖለቲካ ምን ሱዶ ፓብሊሲቲ የነጻ አድቨርታይዝመንት ለምትፈልጉት የዛ መሳሪያ የሞን ሴት አይደለም ማልኩት። ስለዚህ you're talking to the wrong person ነው አልቀበለውም ማልኩት። ለኢትዮጵያስ ባይጠቅምም ማልኩት የኤርትራን ህዝብ ወገኖቼንና የኢትዮጵያን ህዝብ ወገኖቼን ለማጣላት ለማውጋት በሉ ነው ምለው አለልም። ስለዚህ እሱን አልተቀበልኩኝም። ሂማኒታሪያ ስራውን ሰርቻለሁ እዚህም ተገኝቻለሁ ስለው መጣው አንድ ጊዜ አለ። አንድ ሰውዬ ከኛ ጋር አለ አንድ ዶክተር ዳዊት የሚባል ከዛ ወጣ መጣው ሲል እኔ ደግሞ ወደ መጸዳጃ ቤት የሚሄድ ነው ችኮል ስላለ ከስብሰባ ላይ መሰለኝ። ከዛ ሁለት ሰዎች መጡ ሰላም አሉን በደንብ በቃ እኔንም በደንብ ስሜን እየጠሩ ሰላም አሉ። አክሰንት አላቸው እና እና እነሱ አክሰንታቸው ነን ሁለት ጊዜ ደብል ያረገ የሚናገራው የዛና እንትን ነው ነነ የሚላው አክሰንት ነው። እና ከዛ በኋላ ለመኑኝ ልመና ማለት ይችላል አንቺ ኮ ብትገቢ ህዝቡ ያቀሻል በመቆጥ ደረሽለት ነው አሁንም እንደደርሽ ምን አሉ አማላሽ ትላካላችሁ እንዲያልኳቸው እና እኔ አልቀበለውም ማድርገውን አድርጌያለሁ። ስለዚህ እኔ ሄዶ የኢትዮጵያ የሰፊውስ ብልጅ ይሙት ብዬ አልልም። ጦርነት አያስፈልግም አማራው ነው ጠላታችን አልተባለም ወይ ታዲያ ምን አጣላችሁ ከሰባት አመት በኋላ ይናል። ስለዚህ ምን ተገኘና ነው ለሌላው ኢትዮጵያዊ እኔ ቅድሚያ ኢትዮጵያ ነች ለኢትዮጵያ አንድነት ነው መታገለው ለአማራው ምልበት ምክንያት አማራነት ስላለብኝ አይደለም የሱ ጉዳይ አይደለም ምክንያቱም እኔ መጀመሪያ እንደውም ለአፋሩ ነበር የምቆመው ያኔም አፋር ነች ይሉኝ ነበር መልቋም አፋር ነው የምትመስለው ይላሉ ተቆርስ ስላልኩኝ አፈር መስዬ መሰልኳቸው ወሰይ ተቆርስ ስላልኩኝ እና ስለዚህ ቅጥነትሽም እንደዛ ነው ስለዚህ አልሄድም እኔ የለም የማላደርገው ነገር ነው ብዬ አልኩኝ። ለአማራው የምቆምበት ምክንያት ኢትዮጵያን ለማጥፋት አማራን አጥፋ ኢትዮጵያን ለመግደል አማራን ግደል ብለው መነሳታቸውን እኔ ከመግባታቸው ገና ጦር ሜዳ ሆኖ ነው ማቀው ይሄንን። ስለዚህ ስለማቅ እኔ አማራው ጎንም ቆመው አማራው ማንንም የፈለገውን ቢል አማራው ለኢትዮጵያ ሲል ነው ማለት እኔም ራሴ ያጎኔ ነው ኢትዮጵያ ብሎ ቀድሜ ሞጣበት ምክንያት አማራው ለኢትዮጵያዊነቱ ወደኋላ ወደፊት አይልም ይሞታል ይሄ ታወቀ ነው በቃ። ስለዚህ ከአማራው ጋር ለኢትዮጵያ ለማዳን ከአማራው ጋር የቆሙ ሁሉንም እንላለው ካማራው እኔ አማራውን ምቆምለት እሱ ከሞተ እሱ ሁሉ ነገር ከቁጥጥሩ ስር ከወጣ ኢትዮጵያን ለጊዜውም ቢሆን ሊበታትኗት ስለሚችሉብኝ በዚህ ምክንያት እቆማለሁ። it's not an excuse anyway እኔ አባቴ ጀግና ልጅ ነኝ ያ ስለዚህ እኔ አልሄድም ብዬ በዚህ ምክንያት ቀረው። አሁን እንግዲህ ይሄ ሲሆን ሁለተኛው ጦርነት መጣ ሁለተኛው የባድመ ጦርነት ከአንድ አመት በኋላ እንደገና ጀመረ። ያ
ያንን አንድ አመቱን ሙሉ ነው ከነ ኢሳያስ ጋር አስጻፍ በሚያስፈልገው መንገዱ ይሄም ነው የነበረው እና እነሱም ደግሞ ነው በደም ያቃሉ ማመውኒ በደም ባርገው ነው የሚቀመጥ ከዛ በኋላ ግን ችግሩ ግን ምንድነው ከነመለስ ጋር ባለኝ ቀደም ብሎ የኢትዮጵያ እንትን ወዳደራለው ውሸታቸው ነው እነሱ ዴሞክራሲ የለም ይልወዳደር ብዬ እንዳላት አትገባም ብለው ስላሉ ከገባውኝ እንደማወዳደር እንደሌለ ይታወቅ ነው የፖለቲካ ፓርቲ የሚባልም አልነበረም ያንን ያው እኔ ነኝ ሰላማዊ የጀመርኩት አዎ 86 ማለት ነው በፈረንጆች ነው የጀመርኩት ወይንም ግሪጎሪያን አሁን እንግዲህ ቺም ስለማያፈሱ ከነሱ ጋር መጣላት በገባሽ ልንኖረው የሀረር ወርቅ የኢትዮጵያ ወርቅ ምን አለ አላስገባም አለ አላስገባም ብሎ ከለከለ አሁን ኢሳያስ ከነሱ ጋር አብነሱ አብረው ስለሆኑ ለኔ አልፈቀደም ከዛ መጨረሻ ምን ሆነ የሉንም እንደውም የለም ሙርከኛ ነኝ የተባልኩት ኦኬ በአምባሳደሩ በኩል አሁን በኋላ ምንድነው አዎ ቆይ መጀመሪያ መለስ ዲና ያደረገ በፍጹም ውሸት ነው ውሸት ነው የተነገራት ኢትዮጵያ ሙርከኛ ኤርትራ ውስጥ የላትም አለ እና እነሱም እነ ኢሳያስም ያንን አሉ አሁን እኔ ማቀውን አቃለሁ በጀም ያለውን አቃለሁ በአሜሪካንም በኩል ጠይቄ የተረዳሁት አለኝ በሬድ ክሮስን አላስገባም ብሎ በፍጹም ኢትዮጵያውያን POWዎች እንንተን እንዳይ ምንድነው እንዳይ ጎበኙ አድርጓል የለም ብሏል ኢሳያስ በግዚያው ያ ሁሉ ስላለ እነሱም ይጥሩ ነበር ስላለ አሁን መጨረሻ ላይ ሁለተኛው ጦርነት መጣ ልክ ሲጀምር ልጄ 7 አመቷ ነበር ያኔ ልዕልት ነው ስሟ ልዕልትን ተውኩኝና ነገርኳት እንደዚህ እንደዚህ ሊሄድ ነው ማንንም የሚያስለቅቃቸው የለም እኔ አባቴ ለምሳሌ ቢያዝ ኑሮ በህይወት ቢኖር አያትሽ እና ይታይሽ እንደዛ እንደማለን ነው ቢያስረድቼ ህፃናት ደግሞ ብዙ አልቀዋል ጦርነቱ መቆም አለበት ይሄንን ሁሉ ለመናገርና ለማቅረብ ነው የሚሄደው በየድንገት እንኳን ብሞት ልጄ እንድታቀ ይሄንን በህይወቱ አይዛ እንድት ቀርበ አው ብዬ ይሄንን ለልጄ ነገርኳት እና ከዛ በኋላ እኔ ማድረግ ያለብኝ ነገር ሁሉ አድርጌ ያቺን ጊዜዋን በመጠቀም የራሴንም የሴሌብሪቲ ስታት ወይንም መታወቅ ስታተስ ተጠቅሜ ውስጥ ለውስጥ ገባው ማለት ነው እኔ ስገባ ጦርነቱ ኦሬዲ ጀማምሯል ኦኬ ገባው ኢሳያስ ጋር አሬንጅ ተደርጓል እዛ እጅ አይደለም ለእንዲያናግረኝ ያደረኩት ውጪ ሆነ ነው ጀማም ጨርሰው አለ ዛለበለዛማ ዛይሆንም እንደሱ አይሰራም እና ስለዚህ ደና አምባሳደሮች አየ ጋራ እንትንምት አምባሳደሩ በተለይ አሜሪካ ሀገር ያለ ሁሉም ቦታ ግን በተለይ አሜሪካ ሀገር ያለ አምባሳደርና ራሻ እና እንግሊዝ ሀገር ኪ ናቸው በጣም ቁልፍ የሆኑ ናቸው ስለዚህ የአሜሪካ ሀገር ያለ ማንኛውም ሀገር አምባሳደር ያ የፕሬዝዳንቱ ነው ማለት ነው ወይንም ጠቅላይ ሚኒስትሩ ነው ብለው ወሰደው ኦኬ እንደ ፍጹም አረጋ ማለት ነው አሁን የአሜሪካ ሀገር ያለ እንደ ማለት ነው ኦኬ ይሄ አብይ ማለት ነው ኦኬ እና በኋላ ከዛ ይሄኛው ያው መጨረሻ ላይ እነሱ ምንን ይፈልጋሉ ምክንያቱም ታዋቂ ስትሆን ገብታ አንድ ቦታ ስትወጣ ዋው እንደ ከሌኮ መተው አነጋግረን ይሄን አድርገን እኮ ወጣች ይላሉ እነሱ ሶ የፖለቲካ እንትን እነሱም ለፖለቲካ ይጠቀሙባል አንተም ትጠኔ እንደተጠቀምኩም ደሞ አንተም ትጠቀማለህ ምፈልገውን አደረኩ ገብቼ ሰው አገኘሁት ገባኔ እንትኑ እንደ የምንገናኝበት ቀንና ሰዓት ኦርጋናይዝ ሲደረግ አሳይን ተደርጓል ሰው የአሜሪካን ኤምባሲ ጋር አቆጭ ብዬ ስብሰባ ተደርጎ አምባሳደሩና ሌሎች ዲፕሎማቶች በጣም አነጋግረውኛል እኔ ነኝ ደውዬ እዚህ ነው ያለሁት ብያቸው ቀጠሮ ከአምባሳደሩ ጋር ስጠይቅ ሌሎችን ሁሉ ጨምሮ ጠዋት ቁርስ ተደርጎልኝ ተቀብሰውየው ነጭ አልነበረም ነጭ ሁሉ መጥፎ ነው ማለት አይደለም ባይ ዘ ወይ ነጭ ብዙ ጥሩዎች ነጭ ፖለቲካሊ ኮሬክት ነው አዎ ህዝቡ በጣም ደግ ነው ነጩም ቢሆን እና አሁን በኋላ
እሳቸው በአጋጣሚ ኔቲቭ አሜሪካን ናቸው እና ኢትዮጵያን በጣም የሚወዱ ሰው ናቸው እና ሆነው ነው ያገኘኋቸው። ከዛ እንደ አባት ተቀበሉኝ፣ መከሩኝ። አደራሽን ወደ ወዲም ስትይ ምንም እንደው እዚህ እንዲህ ምናምን አሉኝ እና እንዳየሁሽ በጣም ደፋር ነሽ፣ ምንም ጥፋት የለሽም እና ግን ቢኬርፉል እዚህ አሉኝ። ምንም የራሴ ሰው አይደለም እንዳልኳቸው፣ እኔ ምንም ችግር የለኝም ከሁሌ የበለጠ እግዚአብሔር አለ አልኳቸው። ብቻ እርሶ የሚረዱኝን አሁን ይውዱኝ ብዬ የሚደረገው ተደረገ። ኤንወይ ከዛ ከኢሳያስ ጋር እንግዲህ ስንገናኝ እኔ የምለብሰው የኢትዮጵያን ሰንደቅ ዓላማ ለብሼ ነው የምንገናኘው እና ማወቅ አለበት ያንን አልኩት፣ አማካሪውም ማለት ነው። ከአማካሪዎቹ አንዱ የምንነጋገረውም በአማርኛም ደግሞ እንደሆነ ይህንን እንዲነገረው እፈልጋለሁ አልኩኝ። ኦኬ እንነግረዋለን ባለ ከዛ ያ ተባለ፣ ተገናኘን። እንትኑ ሁኔታው ትዝ ይለኛል። እኔ በሆዴ ውስጥ የሚመላለሰው ምናምን አሁን ጎብዣ አሁን ትቼዋለሁ፣ ያኔ ግን ያስደግተኝ ነበር በፊት እና የሚመላለሰውን እና ከዛ እኔ ኢትዮጵያ ሰንደቅ ዓላማይም በጣም እንደነጠላ አይነት ሰፊ አድርጌ ነው እንትን የተሰራው እና እሱን ለብሼ ኢትዮጵያን ወክዬ በልቤ ራሷ መሬቷም ሀገሬ ኢትዮጵያ ይኸው መጣሁኝ ይዳይሽ ብዬ ስንት ህዝብ ያለቀበት ከሁለቱም ያለቀበት የኤርትራ ህዝብ የራሴ ወገኔ ነው፣ የሰራዊቱም ወገኔ ነው። ይህ ነው እና ስለዚህ እሱም በስነ ስርዓት ተቀብሎ አራት ሆነን የተነጋገር ነው። ሁለቱም አሁን አንደኛው ስቲል አማካሪው ነው እና አንደኛው የአምባሳደር ተደርጎ ነበረ በኋላ አሁን ገብቷል እንደተረዳሁት። እና ከዛ ያው የመጣሁበት ነው ያውቃል፣ ግን በስብሰባ ላይ ደግሞ ቁጭ ብለህ ማቅረብ አለብህ እና ስለተቀበሉኝ አመስግኜ ከዛ ሀሳቤን አቀረብኩላቸው። አንደኛ ሰራዊቱ መለስ በቅርብ ቀን ሁሉ በፍጹም ሰራዊት የለም እያለ በሚዲያ ሁሉ እየወጣ ተናግሯል። እኔን ራሱ የሌለ ሙርከኛ አለ እያለኝ ትላለች እያለ አፉን ከፍቷል አልኩት። እና እኔ እሱ መሳደብ ነው የሚያውቀው፣ ስድብ በስድብ ያደገ ተራ ሰው ስለሆነ እኔ ምንም እንትን የለኝም አልኩት። ግን እኔ አንደኛ ሰራዊቱ እንዲለቀቅ እፈልጋለሁ መጀመሪያ እና ደግሞ ቶሎ እኔ እንድጎበኛቸው ፈልጋለሁ። አንድ ብቻ አይደለም እስር ቤት ያለው እና ምናልባት ሁሉ ቦታ ላልሄድ ይችላለሁ ማለት ላመቻችሁ ይችላል። ያንን ለመቅቀል ግን አትሊስት የተወሰነው እንድልይ አንዴ ነው። ከዛ እንዲለቀቁ ሬድ ክሮስን እንድትፈቅድላቸው በፊት እኛ በጦርነት ውስጥ ሆናችሁ እናንተ ታጋይ ነው የምትሉት፣ እኛ ደግሞ ያው አገር ገንጣዮች ነው የምንላችሁ። በጣም አሳቃቸው። እንደሱ ላቸው የሳቁት ምኑ መሰለ ያለ መፍራቴ ነው ያሳቃቸው፣ ያለ መፍራቴ። ኢትዮጵያዊ ነሻ እና ኢትዮጵያዊነት። ስለዚህ እናንተ ይሄ እንድትፈቅዱ፣ እኔ ወንድሞቼ ናቸው። የፈለጋችሁትናል መስመር፣ የፖለቲካ መስመር አስቀምጡበት። እኔ ወንድሞቼ ናቸው፣ እኔ እህታችሁ ነኝ። ባትፈልጉኝም እህታችሁ ነኝ። ምን ማድረግ ትችላላችሁ? ኢትዮጵያኖች ናቸው እና ስለዚህ ይህ ህዝቡ ይታረቃል። የጊዜ ጉዳይ ነው። ሶኬ ምንም ችግር የለም፣ የጊዜ ጉዳይ ነው። ግን ወገኖቻችሁን ፍቷቸው። ልጆች አላቸው፣ ሚስት አላቸው። ይታያችሁ፣ እናንተ በእነሱ ቦታ ብትገቡስ እንዴት ነው ወንድም ይሳያል? ኦኬ፣ አንደኛ እሱ ነው አልኩት። በሌላ በኩል አዲስም የመጡ እንትን የታሰሩም ደግሞ የተያዙ አለ ተብሏል፣ በባድመ ጦርነት። እሱስ ምን ያህል እውነት ነው? እነሱንም ልቀቋቸው፣ ምን ይሰራሉ? ልቀቁ። ሌላ እንግዲህ ሁለተኛ የምጠይቃቸው ምንድን ነው፣ አሰብን ሰላም እንድናገኝ አሰብን። ይኸውላችሁ እኔ ልንገራችሁ፣ ኢትዮጵያ ህዝብ የተመረጠ መንግስት የላትም። እኔ ለኢትዮጵያ ህዝብ ራሴን እንደ መንግስት አድርጌ ነው የምናገረው አልኳቸው። ምክንያቱም ግዴታዬ ስለሆነ ነው የምነግራቸው አልኳቸው። እኔ ለግሌ አይደለም እዚህ የመጣሁት ሰባት አመልክ እያልኳቸው፣ ስለዚህ አምኛችሁ ነው ደግሞ የመጣሁት አልኳቸው። የውጭ ሚዲያ እንደዚህ ኮሎኔል መንግስቱን ሳገኛቸው እንደዚሁ ነው ያሉኝ፣ ቢገልሹስ እዛ ስገቤ ምናምን እኔ ለምን ይገሉኛል ወገኖቼ ናቸው
እኔም ፈርቼ ስለዚህ ነበር። በነገራችን ላይ እየነገርሽኝ እንኳን አሁን የሆነ ሰጋለው ማለት ሴኪሪቲው፣ በተለይ የኢትዮጵያን ባንዲራ ለብሰሽ ሙሉ በሙሉ ኢትዮጵያዊነትን ተላብሰሽ ኢሳያስ አፈወርቅ ፊት ለፊት እኔ እንጃ አማርኛ እንናገር ብለሽ የሆነ ነገር ይደርስብሻል ብዬ እያሰብኩ ነበር። ግን ታሪክ ስለሆነ ኢትዮጵያውያኖች ያዳምጡ።